ኢየሱስ ተመጽቃ በጭንቀት የተሞላ የእግዚአብሔር የጉብኝት ጊዜ ሲሆን 3 አመት ሙሉ ተሰቃዩ ከሰው ጋር ራሷን አጣቀም ምን አለቃን ዘርማን ዘሯን ይጃለ ስንት ዘር ነው ያስ አምስት ነው ስም ማን ነው ግን አለቃው ዶሳ ወልቃ አባላለው ለብክነት የተሰራ ድግምት ዶሳ ወላቃው ይባለው ታቀልሽ የባልቀን ደውሎብኝ ማለት ነው በሌላ ስልክ ለሷ ስጫ ስልክ ስለኝ ግን ደውሎብኝ ማን ደውለው እራሱ ልጅ ዶሳ ወልቃ የሚባለው ማለት ነው ኦ ኦ ኦ ሻላ ይሰራሉ አስተካላቸው ማለቃኑን እጇን ይዤ ነው መታሻግራ ብዙ ትግል 3 አመት ያየነው መከራ ስቃይ በጣም ዶሳ ወሊቃ ለመፍቴ ቀባው የእግዚአብሔር ሰው ነብይ ተረሰ ላቀው ብዙ ስልክ ቀያይራል ምን ሊያረጋት ነው ግን እሷን የሚደውለው ለትዳር ጠየቀች እንብያለችው ከዛ ቤተሰቦቼ ሙሉ ያስደግመዋል ልጁ ማለት ነው አታገኝም እኛ አስጋብራለን ጎረቤት ሁሉ ያቀኛል እንደነቃ ልትያቁኛል በርሰው ቆልፎብን ያድራል በቀባቱ ቀየረው አትማር አትማርጭም ክብራ ትምህርት ቤት አስገብቻት አልተማርሽ አልተማርኩ መማር ትፈልጋለሽ ግን ከዛሬ ጀምሮ መንፈሱ ተመቷል አሜን ያስ ደንቅ ስራት ሰሪያለሽ ታሪክሽ ተቀይሯል ያንቺ አይደለም የአምስት ትውልድ ያንቺም ራስዎ አባቶይ አምስቱንም ትውልድ የነጻ መውጣት ቤት ምን ያለቃን አለቃነ ዋናው ነው አንተ ኦኬ ሲ አለቃው ንገረኝ ስላንተ ኦኬ ምን ምን ረብታረገው እኔ ዘርማን ዘሯን ይጃለ ዘርማን ዘር ይዛል ስንት ዘር ነው ያስከው እስቲ ወደ ኋላ አምስት ነው አምስት ዘር ወደ ኋላ ኦኬ የመጀመሪያው ሰው ያስከው የት አገር ነው አገሩ የት ነው ወለጋ ኦኬ ስለዚህ አምስት ዘር ወደ ኋላ ይዛል ኦኬ ምን ምንድን ነው የምትሰራው አለቃ እኔ ይሰራሉ አስተካላቸው ቤቱን ሁሉ ዘሩን ሁሉ ያስከው እንደዚህ አዎ አንተ ዋናው ነህ አዎ አለቃ ነህ አንተ አለቃ ነኝ አሃ አዎ ስም ማን ነው ግን አለቃው እኔ ዶሳ ወሊቃ አባላለሁ ዶሳ ወሊቃ አዎ ዶሳ ወሊቃ እስቲ አሳየኝ ኃይል እንዴት ነው የምታረገው እስቲ አሳየኝ እኔ አሳየኝ እስቲ ዶሳ ወሊቃ እስቲ አሳየኝ አለቃ ነህ ዋናው አለቃ ነህ አዎ ስራህ ምንድነው የምትሰራው ዋናው ስራ ስራ ጠንቃይ ቤት ውስጥ ነው የምሰራው ዋናው አዎ ኦኬ ምን ማለት ነው እዛ ስራ እኔ ዋናው ስራ ምንድን ነው እዛ የምሰራው እኔ አንደኛ ደም ምን ምንድን ነው የምታረገው ሰው ምን ታረጋለ እኔ ሰው አበላሻለሁ ሌላስ የምሰራው ማን ነው ስም ስም ማን ነው ዶሳ ወሊቃ ዶሳ ወሊቃ አዎ ዶሳ ወሊቃ አዎ ዶሳ ወሊቃ አዎ ዶሳ ወሊቃ ዶሳ ወሊቃ ሸራዳ ባስ ያክላፍቱ ሩቅ ሩቅ የሚያሳየኝ ሩቅ ምንሽ ናት እሷ የሚያሳየኝ ያንቺ እህት ናት ሩቅ ሩቅ የእሷ እህት ናት ሶስት አመት ሙሉ ነው ተሰቃየው ከሷ ጋር የዛሬ 3 አመት ለፋሲካ ነበር ከክፍለ ሀገር ያመጣው ያመጣሻት ስትመጣ አጣቀም 3 አመት ሙሉ ተሰቃየው ከሷ ጋር ራሷን አጣቀም አጣቀም ሁሌ ያመጣን እንትን አጣልቶኝ ከሷ ጋር ቁሷን ሳበላ እራቷን ሳበላ ሳድሯት ስራ ቦታ ወሰደት ከዛ ምሳውን ቋጥሬ ለስራ ቦታ ወሰድኩላት እግዚአብሔር ሰው 3 አመት በጣም ተሰቃየው ከሷ ጋር ዶሳ ወሊቃ የሚባለው መንፈስ ታቀያለሽ ከትና የባልቀን ደውሎብኝ ማለት ነው በሌላ ስልክ ደውሎብኝ ለሷ ስጫ ስልክ ስለኝ እሱ በሌላ ስልክ ነው ደውሎብኝ ማን ደውለው እራሱ ልጅ ዶሳ ወሊቃ የሚባለው ማለት ነው ኦ ኦኬ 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 ስልክ ደወለልሽ ከዛ ምን አለሽ ለሷ ስጫ ታለሽ ለሮሜ ነች የክፍለ ሀገር ስሟ ማለት ነው ለሷ ስጫ ስለኝ ምን ፈልገ ነው አልሽው እሱ እንደሆነ አውቀያለሁ ስልክ ቀይሮ ነው ደወለ ብዙ ስልክ ቀያይራል እና በድምጽ አወኩኝና ጎረቤት ነበርኩኝ እሷ ቤት ነች ለሷ ስጣ ስለ አንተ ማነህ ስለው ስም አላግር ማለኝ በቃ እሷ ይልች ማልኩኝና ዘጋውበት ስልኩ ማለት ነው ደጋግሞ ይደውላል ከዛ በፊት ደሞ ቆይቷል ምን ሊያረጋት ነው ግን እሷን የሚደውለው
ለትዳር ጠየቀች እንብ ያለችው ከዛ ቤተሰቦቼ ሙሉ አስደግመዋል ልጁ ማለት ነው እኔን ይሰድበኝ ነበር በስልክ አታገኝም እኛ አስጋብር አለን አንተ ጠንቋይ ቤት ገብታል መከላከያ ሄር ኮላ አለ አውቆ ማለት ነው ዋና ነው እዛ ጠንቋይ ቤት ገብቷል ጎረቤት ነን ቤተሰቦቹ ጋር ግን ተጣልተና ቤተሰቦቼ ጋር አይነጋገሩ ወይኔ ኢየሱስ ማነው ስምሽ ኦሜ ኦሜ ከየት ሀገር መጣሽ እኔ ወለጋ ከወለጋ እንኳን ደስ አለሽ የአምስት አልተማርችም ክፍለ ትምህርት ቤት አስገብቻል አልተማርሽም አልተማርኩም መማር መማር ትፈልጋለሽ ግን ከዛሬ ጀምሮ መንፈሱ ተመጥቷል አሜን ትምህርት ትማሪያለሽ አሜን አሜን አትይም አሜን ስራ ትሰሪያለሽ አሜን ታሪክሽ ተቀይሯል አሜን ያንቺ አይደለም የአምስት ትውልድ ያንቺም ራስዎ ተያዙ ለታችሁ አባት ሆይ አምስቱንም ትውልድ ያዛቸው ማግሊ ፍራኦዳብያ መጥቷል ኢየሱስ በግርማው እኔ ከታለፍ ያለ ለልታችሁ ተራመደ እየተራመደ እየተራመደ መጥቷል ኢየሱስ በግርማው እኔ ቤት እየተራመደ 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 እንኳን ደስ አለሽ እግዚአብሔር ይባርክ አንቺን ራሱ እግዚአብሔር ይባርክሽ ተሰቃይተሻል ጎርቤት ሁሉ ያቀኛል እንደልቃልት ያቁኛል ያቁሻል በምን ነው ግን የሚያቁሽ ሰዎቹ ያቁኛል ባለቤቴ ማለዚ ባለቤትሽ እንሰራለን እስቲ ባለቤት ሆና ባዶች እቺ ልጅ በጣም ተሰቃይ ባዶን እንሰራለን አይ አከባቢ ሁሉ ያቁኛል ያልሽው በምን ነው እሱ ይዟት ሁለት አመት ሙሉ እንደዚህ ይዟት በማክስፋልት ያሻግራታል እንደዚህ ይዟት ላስመጣት ይፈልጋል በርሰው ቆልፎብን ያድራል እንደ እነቷን ነው ትክክል ትክክል ነው አንተን እንደዚህ መታረጋት ሁለት አመት ሙሉ አራተኛና አምስተኛ ክፍል ስትማር እጇን ይዤ ነው መታሻግረው ብዙ ትግል ነው ብቻ 3 አመት ያየነው መከራ ስቃይ በጣም እንኳን ደስ አለ ኢየሱስ ዛሬ ዱሳው ላቀ የለ የአምስት ትውልድ የለ የራየው ጋለ የለ ወሰን ጋለ የለ አየር ላይ የሚሰራው የለ ተመቷል እንኳን ደስ አለ ጌታ ኢየሱስን አመስግኑ እንኳን ደስ አላችሁ ተፈታችኋል ደስ ይያለሽ እጂ በችኩ ላይ በፈራሁት ላይ የተላመደ ስለተከታተላችሁን እናመሰግናለን ያኖይንቲንግ ቴሌቪዥን የ24 ሰዓት አገልግሎት ከቤት ሆነው ለመከታተል የምትፈልጉ ቀጥሎ ያለውን የኢትዮ ሰዓት ፍሪኩዌንሲ ይጠቀሙ ፍሪኩዌንሲ 11605 ሲምቦል ሬትስ 45000 ፖላራይዜሽን ሆሪዞንታል እንዲሁም ሁልጊዜ የምንለቃቸው አዳዲስ ፕሮግራሞች እንዲደርሱ ፕሮፌት ደረሰ ላቀው ህዝባር አኖይንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ። የምንለቃቸው አዳዲስ ቪዲዮዎች በሰዓቱ ቀድሞ እንዲደርሱት ደግሞ የደውል ምልክቷን ይጫኑ። በተጨማሪም ለወዳጅ ዘመዶ ሼር በማድረግ እንዲባርኩበትና እንዲጽናኑበት ይሁን። በእግዚአብሔር የተወደዳችሁ ውድ ያኖይንቲንግ ቲቪ ቤተሰቦች በአገልግሎታችን እየተባረካችሁ እንደሆነ ከብዙዎቻችሁ ሰምተናል። ታዲያ በዚህ የእግዚአብሔር መንግስት አገልግሎት ላይ ከጎናችን መቆምና የወንጌሉን ሥራ አብራችሁን መስራት እንዲሁም በእግዚአብሔር ሰው ነቢይ ደረሰ ላቀው ላይ ከሚሰራው ቅባት ጋር በስጦታችሁ መገናኘት ለምትፈልጉ እስክሪኑ ላይ ባሉት የባንክ አካውንቶች መባ አስራት የፍቅር ስጦታችሁን በመስጠት የበረከቱ ተካፋይ ይሁኑ። በጸሎት ቤቴ ደስ አሰኛችኋለሁ በሚለው የእግዚአብሔር ቃል መሰረት የእግዚአብሔር ሰው ነቢይ ደረሰ ላቀው በተቀበለው መሪት ከካሜራና ከፕሮግራም ውጪ የሚደረግ የጸሎት ቤት አገልግሎት ለመካፈልና የእግዚአብሔር ሰው ነቢይ ደረሰን በግል ለማግኘትና ጸጋ ለመካፈል እስክሪኑ ላይ ባሉ ስልክ ቁጥሮች ደውለው መመዝገብ የሚችሉ መሆኑን በደስታ እንገልጻለን። የሁሉም ማጥቢያ ቤተ ክርስቲያን አድራሻና ቦታ ቁጥር 1 ቢሾፍቱ ወንደርስ ብራንች አድራሻ ቢሾፍቱ ቀበሌ 02 ቃጅማ ድልድይ አካባቢ ያገኛል። የአገልግሎት ቀን ዘወትር እሁድና ማክሰኞ ከማለዳው 1 ሰዓት ጀምሮ ሙሉ ቀን። ቁጥር 2 አዲስ አበባ ሚራክል ብራንች አድራሻ አዲስ አበባ ሳሪሳቡ እርሻ መሳሪያዎች ኮርፖሬሽን ፊት ለፊት። የአገልግሎት ቀን ዘወትር ሐሙስና እሁድ ሙሉ ቀን። ቁጥር 3 ድሬዳዋ ሊብሪቲ ብራንች አድራሻ ድሬዳዋ ቀበሌ 04
ገንደ ቆሬ ገንደሉኒ ሰፈር አባ ዮሐንስ ትምርት ቤት ወረድ ብሎ አብዱራሂም ጋራጃ ጠገብ ያገኙናል። ያገልግሉት ቀን ዘወትር አርብና እሁድ ከማለዳው 1 ሰዓት ጀምሮ ሙሉ ቀን አንኖይንቲንግ ቲቪ